تعلمتشو بس هو فيت موجس مغنيت عليه بجزيابي هير فيت موجس مغنيت عليه بتعلق أش فيت موجس مغنيت عليه بجزيابي هير فيت موجس مغنيت عليه تلقو يا موجس ليفل بجزيابي هير فيت موجس مغنيت نو بجزيابي هير فيت موجسني عقني سو بتانا ناشو تشو بتعلق أش فيت موجسني تقبله سو هك بعدو وفرتي تنسى أمبري سبرال جوتشاتشون أنسونا أواجهننا قرالن أواجهن دزية ميلنو كقباتو وفرت يتنسى كمبري سبرال بلو دقماتشو كقباتو وفرت يتنسى كمبري سبرال بلو تقامونا يمج الرشا كقباتو وفرت يتنسى كمبر يسبرال بلو آمين بإيسوس كمبر يسبرال يتعمماتشو كمبراتشو يسبرال يتعصراتشو كمبراتشو يسبرال يعزناتشو كمبراتشو يسبرال إياك ألاتشو إياك أوتشاتشو يسبرال لو إكزيابير كت إياك أوتشاتشو وست ملسوتشيني ستعشوها إكزيابير أملاك يتباركيون يندم ميادرق يعمناتشو سويتش بكريستوس إيسوس بزيس أقا يتسد أنكبات بياندان داتشو لي أهون من كساك أسي جمران يتعصم يتباركيون آمين آمين سي جو تشاتشونا نسونا زاري بلو ستي اكزيابي هير بلو هنا قرنيال اكزيابي هير بلو هنا قرنيال انيم دقمو بلو اسمال لو عند سو چهو انيم دقمو سمال لو يبل چهونا اسمال لو بلو هاليلويا يملكتو رئيس كاريس يميلنو استي عند سوچ اوهو كاريس يبل يالتلمد قوانقوا بيهونم بزي ملكو اغزابر املاك سيناگر من لمالت اندفلگ كملكتو است تسمالاچو عند سو گن چوهو كاريس يبل استي عند سوچ اوهو استي كاريس يبل امين امين ايه قوانقوا يغريك قال يغريكن قال يمرطكوبت مكنيات يتسطون رئيس بدنب ليابرارا اغزابير لنانته مينغراچون نغر ابرارتو باوستاچو لياسقمت يميچل گولبت سلاللو قالون تتقميالو انداند گزي اندزي تتقمالو اغزابير املاك يبارك كاريز مالت بقطتا ودا امارنيا سيفتا موگس مالتنو بانگليزنيا فيفر مالتنو اغزابير اندزي يالين لياندانداچو زاري بغمبارو تشاچو لاي يميسط موغس الله عليه زار غن امين على لما عند سو مكنياتوم سله كاريز اور سله فيفر ويم سله موغس بدنب يتردا سو بتشا نو امين ميلو غن قد يلم اغزابهر ملكام نو ملكامنتون بهوتاچن لاي انديو يغلطال امنو الله ميل سو جوچون انستو امين يبلستي كاريز مالت من مالت نو فيفر مالت نو فيفر مالت بامارينيا سيفتا موغس مالت نو اغزابير املاك سمو يبارك يملكتون رئيس كجمركو ويم اغزابيرن قال ودنانتا امطچي حسابوچن بدوست كمغباتي بفيت سلا كاريز سلا موغس تنش نغر لنغراچو موغس بياندانداچن هيوت لاي اسفلاغي نغر نو موغس ياللونا موغس يليلون سو ليونت ساساياچو موغس من ياهل اسفلاغي اندهونا سلميگباچو زاري بزي وهالاي بمنصليبت كن انانت بزي وها متتقم ستجمرو بلايچو لاي كميونوت يمجمريو تامرات اندنياو موغس نو امين عند سو چهو موغس بلوستي ايه موغس سيفتا كاريز كميلو قال سيفتا كامارينياو ساهون كانجليزينياوم ساهون كغريكو قال سيفتا كاريز يالو سو من الله قالاچو يمجمريا كاريز مالت تقباينت مالت نو بمنم بميتايوم بمايتايوم عالم تقباينت اسجداج يونه تقباينت ماغنيت بزو امبي ليبالو يميچلو مكنياتوچ ايالو بزا مكنيات وسط انتن بچا ويم انچن بچا ليتو
እንዲ ቀበሉ የሚያስገድድ ፎርስ ወይም ኃይል ማለት ነው አንድ ሰው አሜን ይበል ካሪዝ ማለት ስትናገር እንድትደመጥ የሚያደርግ አስገዳጅ ኃይል ነው ካሪዝ ማለት ስትጠይቅ ወይም ስትለምን እንዲሰጡ የሚያደርግ አስገዳጅ ኃይል ነው ካሪዝ ማለት መሄድ ስትፈልግ መውጣት ስትፈልግ በሮች እንዲከፈቱ የሚያደርግ አስገዳጅ ኃይል ነው ብዙ በሚጠፉና ብዙ በሚያልቁ ሰዎች መካከል አንተ ብቻ ወይም አንቺ ብቻ እንዳትጠፊ የሚከላከል ኃይል ነው አሜን ካሪዝ ያለው ሰው ሞገስ ያለው ሰው የትም ቦታ ተናግሮ እሺ ይሉታል ሞገስ ያለው ሰው የትኛውንም አካል ጠይቆ እምቢ አይባልም ካሪዝ ያለው ሰው በየትኛውም ጥፋት ጊዜ አይጠፋም እሱ ብቻ ይድናል ካሪዝ ያለው ሰው የትኛውም የተዘጋ በር ይከፈትለታል ዛሬ እግዚአብሔር ለእያንዳንዳችሁ ይሄን ካሪዝ ይሄንን ሞገስ እሰጣለሁ አለ እግዚአብሔር ስቶቻችሁ ካሪዝ ትፈልጋላችሁ ካሪዝ ወይም ፌቨር ወይም ሞገስ ትፈልጋላችሁ ዛሬ አይ ፕሮፌሳይ እግዚአብሔር ልኮኝ ከሆነ ይሄን በግንባርሽ ላይ በኢየሱስ ስም ተቀብላችሁ ትወጣላችሁ any of you ማንም ሆኖ ማን እያንዳንዳችሁ በየትኛውም ጊዜና ዘመን ካሪዝ ያስፈልጋችኋል እዚህ ምድር ላይ ትሰራላችሁ ትንቀሳቀሳላችሁ የምታገኙቸው ሰዎች ቁጥር የሌላቸው ናቸው የምትሄዱበት መንገድ አይታወቅም እናንተ ከምትገምቱት ከምታውቁት በላይ ሁሉ ውጪ ነው እናንተ የምትሄዱበት ቦታ ምን አይነት ነገር እንደሚገጥማችሁ አታውቁም ነገር ግን ካሪዝ ሁልጊዜ በግንባራችሁ ላይ ካለ በየትኛውም ዘመንና ጊዜ ለእናንተ መልካም ይሆንላችኋል አንድ ሰው ጮሆ ሞገስ ይበል ባካችሁ በነገራችን ላይ ስለ ሞገስ አይናችሁ ካልበራ በሞገስ መጠቀም አትችሉ በሚገርም ሁኔታ የብርሃን ልጆች እናንተ ሳይገባችሁ የጨለማ ልጆች ገብቷቸው ለሞገስ የሚሆን ድግምት ስራልኝ ብለው እዛ ጠንቋይ ጋር ሄደው የብር ቀለበት ይቀበላሉ ስንቶቻችሁ ታቃላችሁ ለሞገስ የሚሰሩ ድግምቶች በጠቅላላ በብር ቀለበት ነው የሚሰሩት የሚያቃለ የሰማለ ስንቶቻችሁ ታቃለ እስቲ እጃችሁን አሳዩ አዎ ከዛ ያ ሰው ምን ይባላል ሬሳ እንዳትነካ ሬሳ ቤት እንዳትነካ ይሄ እንዳታረግ በቃ ሰው ሲያይ ይደነግጣል የተናገርከው ይሆናል እንደዚህ ያልከው ስጡኝ ክትትል ይሰጣል ምን ሞገስ ይሄን ለመቀበል ሰዎች እኮ ብርሃን አልበራላቸው ወይም በክርስቶስ ኢየሱስ አልዳኑ ስለ ሞገስ ጥቅም ግን በደንብ ስለገባቸው ነገሮችን ወደ ራሳቸው ለማድረግ ጠንቋይ ጋር ሄደዋል አንተ መሄድ ያስፈልግም ዛሬ እያንዳንዳችሁ በግንባራችሁ ላይ አጃጊታ ባራባዲያ ምንም ስሩ ምን የትም ሆኑ የትም ሄዱ የት ምንም አርጉ ምን በናዝሬቱ ጌታ በኢየሱስ አንድ ሰው ግንባሩን ይዞ ሞገስ ይበል I don't know how many of you እዚህ ውስጥ ምን ያሎቻችሁ እንደገባችሁ አላቀም የብር ቀለበት አታስርም አንተ ደጋሚ ሜት አትሄድም አንተ ጠንቋይ አይሰጥህም ነገር ግን ሰማይን መቀመጫው ምድርን መቆሚያው ያረገ እግዚአብሔር ላንተና ላንቺ ዛሬ ሞገስ ይሰጣል አንድ ሰው ሁለት እጆቹን ዘርግቶ ሞገስ ይበል እስቲ ካሪዝ አዲያዱ ካላቫራዲያ አቤት እኔ አላቅም አንድ ሰው በዚህ ሞገስ ተጠለቅልቆ ሲወጣ ያለ እስከ ዛሬ አንኳኩተ ያልተከፈተል በር ከዚህ ቀን በኋላ ከዚህ ሞገስ የተነሳ ይከፈታል እስከ ዛሬ ጠይቃችሁ ያልተቀበላችሁት ጠይቃችሁ የራሳችሁ ያላደረጋችሁት ማንኛውም ነገር ዛሬ ከምትቀበሉት ሞገስ የተነሳ እግዚአብሔር አምላክ የጠየቃችሁትን ሁሉ ትወስዳላችሁ ብሏል የለመናችሁት ሁሉ እጃችሁ ይገባል አንድ ሰው ጮሆ ሞገስ ይበል ስንቶቻችሁ ይሄን ሞገስ ተፈልጋላችሁ አይ ዋንት ቱ ሲ ዩ ሃንድስ ሁላችሁም እንዶ ይሄ ጉዳይ በደንብ ያስፈልገኛል ካላችሁ እጃችሁን አንሱ ሃው ማኒ ምን ያህሎቻችሁ ሞገስ ሱፐርናቹራል ነው ሞገስ ከተፈጥሮ በላይ የሆነ ለኢለ ሃያል ማዲያ ኩፕራፊሳ ዲያማንትሮቦዲያማ ለሉ የሚሰጠው ከተፈጥሮ በላይ የሆነ የልዑሉ አቅም ነው ይሄንን ሱፐርናቹራል ፓወር እግዚአብሔር ዛሬ በግንባር ላይ አፕሮፌሳይ አይ ፕሮፌሳይ ትንቢትና በግንባር ላይ
ክርስቶስም ዛሬ በእያንዳንዳችሁ ላይ ነው። እሺ ዛሬ በሉ ሞገስ በኔላይ ሽመጣል። ዛሬ በሉ ሞገስ በሉ በግንባሬ ላይ ሽመጣል። ከዚህ ቀን በኋላ በሉ የምጠይቀውን ሁሉ እቀበላለሁ። የማንኳኳው በር ሁሉ ይከፈትልኛል። የምለምነውን ሁሉ አገኛለሁ። የምናገረውን ሁሉ ይሰሙኛል። ሞገስ ኡ ሻቢራ ደባጋት ያሮባ ሳማዲያ እግዚአብሔር ዛሬ ሞገስ ይሰጥሻል። ነው ሌላ ነገር አይደለም፣ ሞገስ ይሰጣል። ዛሬ ለአንድ ሰው እግዚአብሔር አምላክ ሞገስን ይሰጣዋል። ሞገስን ይሰጥሻል ነው ያልኩ። እጆቻችሁን አንሱና ሞገስ በሉ እቀበላለሁ። look ሞገስ ያልተቀበለ ሰው የፈለገ አስፈላጊ ነገር እንደሆነ አመነህ ወይም አመነሽ እንደሚገባሽ እርግጠኛ የሆነሽውን ነገር ልትቀበይ ሄደሽ አይሆንም ትባያለሽ። ለምን ሞገስ የለም? አንዳንዶቻችሁ ተገርማችሁ አታውቁም? ነገሩ እኮ ለእናንተ ይገባል። ማስረጃው እጃችሁ ላይ ነው ያላችሁት። ነገሩ ለእናንተ ላይሆን የሚችልበት ምንም በቂ ምክንያት የለም፣ ግን ለሌላው ሲሰጥ አንቺ ጋር ሲደርስ አይቻልም ትባያለሽ። ይሄ ሞገስ አልባል ዛሬ ይቀየራል። ማን ነው ግን አንድ ሰው አንድ የገባው ሰው አይ ኒድ ዳት ፌቨር አይ ኒድ ዳት ካሪዝ ካሪዝ ያንን ካሪዝ ያንን ሞገስ እፈልጋለሁ የሚል ሰው እጆቹን ያንሳ። እግዚአብሔር ተናግሮ ከሆነ አይ ፕሮፌሰር ይሄ ሞገስ በላያችሁ ላይ ይወርዳል። ቺካ ፖራ ባሚያ ታሪባ ሞገስ። አንዳንድ ጊዜ ትዝ አይላችሁም? አንዳንድ ጊዜ እንዲህ አልገጠማችሁም? የሆነ ቦታ መናገር ስትጀምሩ እስኪ ዝም በል አንተ የምትባሉ ሰዎች አላችሁ? እስኪ ጸጥ በል አንተ፣ አንተ ዝም በል እስኪ አንቺ አውሪ ስትባል ምንድን ነው የተናገርኩት? ትክክል ነው፣ ሰው እየተሳደበ ሰው ይሰማዋል፣ እኔ ግን ጥሩ እየተናገርኩ ሰው አይሰማኝ የምትሉ ሰዎች አላችሁ? የሞገስ እጥረት ነው። ዛሬ ካሪዝ ትቀበያለሽ። ጂና ሀዳቢያ ካታቡ ራዲያ አሜን። ይኸውልህ ሞገስ ሲኖርሽ ሞገስ ሲኖርህ መክረህ አይደለም፣ ጥሩ ነገር ነግረህ አይደለም፣ ጥሩ ነገር ሳትናገር እየገሰጽካቸው እየተናገርካቸው ሰዎች እሺ ይላሉ። ለምን ካልከኝ ካሪዝ ሞገስ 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 አይ ዋንት ዳት ፌቨር ጂማ ሀዲባ። ብዙ የሚከናወን ነገር ዲዛይን አድርጋችሁ ነገ ላይ ያቀዳችሁ ሰዎች አላችሁ። ዩ ኒድ ፌቨር በነገስታት ጋር የምትገቡበት ባለቆች ፊት የምትቆሙበት በመሪዎች ፊት የምትቆሙበት በታላላቆች ፊት የሚያስቆም የምትናገሩትን ነገር እሺ የሚያስብል ያንኳኳችሁትን የሚያስከፍት የእግዚአብሔር ሞገስ በጌታ በኢየሱስ ስም ትቀበላላችሁ። አጠገብ ያለውን ሰው ሞገስ አስፈላጊ ነገር ነው በሉት። ሞገስ ከሌለ በሉት ሁልጊዜ ታለቅሳለህ። ሁልጊዜ የሚያለቅሱ ሰዎች ምን እንደሆነ ታውቃላችሁ? ልባቸው ብሬክ ያደረገ ሰዎች ናቸው። የበታችነት የሚሰማቸው ሰዎች ናቸው። ምክንያቱም እዚህም ሲሄዱ ዙር በይ ከዚህ ጋር እስኪ ዙር በይ ከዚህ እንዲ ምንድን ነው ልብሴ ነው ወይስ ምንድን ነው? እስኪ ዝም በይ እንዲ ተባላችኋል። እስኪ ጸጸጸጸጥ በይ አንቺ አታውሪ፣ እስኪ እስኪ ውጪ ሂጂ ውጪ። እንደውም አንቺ በቃ እንደዚህ የሚያደርጓቸው አላያችሁም? ምንም አላደረጉም ሰዎቹ ምንም ሳይሰሩ ምንም ሳትሰሪ፣ እስቲ ዞር በል ከዚህ፣ እስቲ ዝም በል፣ እስቲ አንተ ዞር በል ወደ፣ እስቲ ዞር በይ ላይህ። እንደውም ማለት እኔ ሳይህ ታናድደኛለህ የሚሎቹ ሰው ይችሉ። ምን አርገ ምንም። ሰይጣን ሞገስ አልባ ያረጋል፣ እግዚአብሔር ደግሞ ባለሞገስ ያረጋል። ባለሞገስ እንድትሆኑ ሲጠበቅ ሞገስ አልባ ያደረጋችሁ ጨለማ ዛሬ ከላያችሁ ላይ ይሰበራል። ሞገስ ካላችሁ ታጌጣላችሁ። ሞገስ ካላችሁ ወርቅ ትለብሳላችሁ። ሞገስ ካላችሁ የነካችሁት ሁሉ ይከናወናል። ሞገስ ካላችሁ በር ይከፈትላችኋል። ሞገስ ካላችሁ ደሃ ትሆኑ። ሞገስ ካላችሁ ወደ ከፍታ ትወጣላችሁ። ሞገስ ካላችሁ ማንም እምቢ አይላችሁም። አንድ ሰው ጮሆ ሞገስ ይበልባከ። ካሪዝ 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 ካሪዝ። እግዚአብሔር ዛሬ ያው እግዚአብሔር ምስክር ጋድ ስፖክ ቱ ሚ ዲስ ናይት። አሜን አሜን። በመኝታ ላይ ሆኜ ነው ድምፁን የሰማሁት። ሌሊት
ዛሬ እያንዳንዳችሁ ከገባችሁ የካሪዝ አስፈላጊነት ከገባችሁ በኢየሱስ ስም ዛሬ ትቀበላላችሁ አያችሁ ትክክለኛ ጸሎት የሆነ ቦታ ስትሄዱ አቤቱ በሩን ክፈቱልኝ ከማለት ባጭር ቃል give me favor ሙገስ ስጠኝ የምንነው ወደዚህ ልሄድ ነው አሁን በቃ ያንደጅ ላንኳኳ ነው አሁን ይሄን ነገር ልጠይቅ ነው ሙገስ ተቀብላችሁ ዛሬ ትወጣላችሁ ሲጆቻችሁን አንሱ እነተኛ መልእክት ነው ከገባችሁ እጃችሁን አንሱትና አባቴ ሆይ ይበሉ የምጠይቀህ ይበሉ ዛሬ አንድ ነገር ነው ይሄም ነገር ይበሉ እስቲ ሙገስ ነው ሙገስ ይበሉ እስቲ ባካችሁ ጮክ ይበሉና ሙገስ ይበሉ ዛሬ አንድ ሰው ተቀብሎ ይሄዳል ሙገስ ያለው ሰው ደሃ አይሆንም ሙገስ ያለው ሰው አያለቅስም ሙገስ ያለው ሰው ሪጀክት አይደረግም ሙገስ ያለው ሰው አይገፋም ሙገስ ያለው ሰው አይወረወርም ሙገስ ያለው ሰው በር አይዘጋበትም ሙገስ ያለበት ሰው ዛሬ ያደርጋቸዋል አሜን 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 ሙገስ ዋው ወነተኛ ሙገስ ያለው እግዚአብሔር ጋር ነው ዛሬ ይሄ ጌታ ይሄ አምላክ ይሄ ንጉስ ሙገስ ይሰጣቸዋል አሜን እስቲ አንድ ሰው ይስጠኝ ይበል እስቲ አንዳንድ ጊዜ በእግዚአብሔር ቅባት ውስጥ የሚገለጠው አላወቃችሁም እንጂ ይሄ ካሪዝ ነው በቃ 30 አመት ሄጄ መዘጋጃ ብላቸው ካርታ ቀየሩብኝ አልሰጣሉኝ ምናም አሁን ስንት አመት ሆኖ 30 አመት ዛሬ ካሪዝ ተቀበለሽ ትጫለሽ ካርታ ስትይ እነዚህ ምስክርነት ሲመሰክሩ አይታችሁ ከሆነ አመት በኋላ ከዚህ ተስተካከለ ካሪዝ ነው የሚለቀቀው when i pray ካሪዝ ይለቀቃል ስጸልይ ካሪዝ ይለቀቃል ሙገስ ይለቀቃል ምንድነው የተዘጋ ነገር ያላችሁ i prophesy የውጭም ያገር ውስጥም ዛሬ ይከፈታል ለምን ካልከኝ ካሪዝ አንድ ሶስት ካሪዝ ይበል ሙገስ ይበሉስ favor በሉ አሜን ዛሬ ይሰጣቸዋል ዛሬ የፌቨር ቀን ነው ዛሬ የሞገስ ቀን ነው አረ አሜን ለሆነው ጌታ አሜን በሉ አረ ጮሁና አሜን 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 ኦ ጆቻቹን ሞገስ ለማግኘት በሉ ማንንም ጋር አልሄድም የሚሰጠኝ አባቴ እግዚአብሔር ብቻ ነው ዛሬ ደግሞ እቀበለዋለሁ ሙገስን በሉ ከእግዚአብሔር እቀበላለሁ ሙገስ ካለ ቤት ትሰራለ ሙገስ ካለሽ ንግድሽ ይስፋፋል ሙገስ ካለ ዳይመንድ ትለብሳለ ሙገስ ካለ የጠየከውን እሺ ይሉሃል ሙገስ ካለ እጅን ዘርግተ ባዶን አትተሰበስብም ሙገስ ካለ እጅን ዘርግተ ይዘ ትመጣለ የጠየከውን እንቢ ማለት አይችልም ይሁን ሙገስ ያለው ሰው ሙገስ ያለው ሰው የሆነ ነገር ከሆነ ቦታ ጠይቆ የተጠየቀው ሰው እንቅልፍ አይተኛም ብዙ ጊዜ አይታችሁ እንደሆነ ወይ የሆነ ሰው እርዳታ ፈልጋችሁ ወይ የሆነ ቢሮ እርዳታ ፈልጋችሁ ነግራችኋቸው ይደው በቃ ደውልልሃለሁ ምናምን ብሏችሁ ሄዳችሁ ስጠብቁ አይደውልም ስጠብቁ አይደውሉ ኢንፋክት ምን እንደሆነ ታቃለ ሰውዮ ሲጠየቅ ምን ነው እከሌ እኮ ጠይቆ ነበር ዝም አልከኛል ኦ ጠይቆ ነበር ለካ ሚገርምን ከአይምሮ የተወሰደ የሚል ሰው አለ ማለት ሙገስ ከሌለ የጠየቀው ሰውዬ የጠየቀውን ጥያ ይረሳዋል ራሱ እና አንተ ያስታውሰኛል ብለ አንድ ወር ተጠብቃለ ምንም አይመልስም ሁለት ፌቨር ካለህ ግን ዛሬ ጠይቀው ዛሬን አይተኛም ያንተን ጉዳይ እስከሚጨርስ ድረስ መኝታ ላይ እንቅልፍ አይወስደው ለምን ካልከኝ ፌቨር እላይህ ላይ ያለ ሞገስ እላይሽ ላይ ያለ ሞገስ ይሰራል ኦ የጨመረ ሞገስ በላይህ ላይ ያያሉ ዛሬ አላቅም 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 የጨመረ ሞገስ በላይሽ ላይ ያያሉ አረ አንድ ሰው ጮሆ ሞገስ ይበል ሙገስ ያለው ሰው ገና
ወደ ሆነ ሰው ጋር ወደ ሆነ ቢሮ ወደ ሆነ ጉዳይ ወዳለበት ቦታ ስትሄድ ፊቱ በርቶ መጣልኝ ፈገግታው ለነግራች ሞገስ ከሌለ እንዲ ያያየው የለም በሉ የለም በሉ የለም በሉ የለም በሉ የለም በሉ ስትመጣ እያየ እንዴ አሁን አይቻታል ነበር እንዴ ምናምን ስትሉ የለም አልኩሽ ድርቅ ብሎ እያየ የለም ያስበላል ሞገስ የሌለው ሰው ይንከራተታል ሞገስ ካለ ማዲራ ሀዱ ቫሺያ ካቱ ቭራዲያ ማሳ ማን ነው አንተ የለም የሚለው መጣ ወይ ይመጣል ወይ እንግድነት ሁሉ ጊዜ ተዘጋጅቶ ሰው ፌስታ አዘጋጅቶ ይጣብቃ ለምን ካልከኝ ምንም አይደለም ሞገስ ሞገስ ካለሽ መጣችብኝ ሳይሆን መጣችልኝ ይሉሻል ሞገስ ካለ አዳጊ ሀዳቡ ሳፕሪዲያማ ሞገስ ካለ መጣብኝ ሳይሆን መጣልኝ ይሉሃል አረ አንድ ሰው ጮሆ ሞገስ ይበልባካቾ እግዚአብሔር ዛሬ ይሄን ቅባት ላይ ላይ ያመጣ ነው እሺ ውሃ ያላችሁ ሰዎች ውሃችሁን ከፍ አድርጉ ኢዳላ ማጋዲያ ሮቫዲያማሳ በዚህ ውሃ ላይ አይ ፕሮፌሳይ የሚጠጣው የሚረጨው የሚቀባው ማንኛውም ሰው ዛሬ ከእግዚአብሔር ሞገስን ይቀበላል አይ ፕሮፌሳይ በዚህ ውሃ ላይ ሞገስ ተናገር አይ ላይክ ፌቨር በእውነት ላችኋለሁ ሞገስ ደስ ይላል ሞገስ ወዳለሁ አጠገባችሁ ያለውን ሰው ሞገስን ወደድኩት በሉ እስቲ ይቅርታ ሰውየውን አላልኩም እኔ ሞገስ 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 ማለቴ ነው ሞገስን ማለቴ ነው አንዳንድ ሰው ሌላ እንዳይመስለው እስቲ ፌቨር በሉ እስቲ ካሪዝ በሉ እስቲ ወደድኩት በሉ እስቲ ካሪዝ በሉ ያስፈልገኛል ምንድነው የምትፈልገው እኔ እውላችሁ አንድ ነገር አትጠይቁ አንድ ነገር አሁን ዛሬ አንድ አንድ የጸሎት ጥያቄ ያለው ሰው ሊኖር ይችላል እግዚአብሔር አምላክ ካሪዝ ይሰጥህና ሞገስ ይሰጥህና አንዱን አይደለም 10 ምናምኑን ትመልሰዋለህ ዛሬ ወይ ሞገሴ ሞገሴ አቤት ዛሬ ሕያው እግዚአብሔር መስከረ አንተ አታየው ኢንቪዚብል ፓወር ነው የማይታይ ኃይል ነው እዚህ ግንባር ላይ ግን ዛሬ ሞገስን ትቀበላል እስከሚደንቅሽ ድረስ እስከዛሬ ሄደሽ እስከዛሬ ሄደ ጠይቀ አይሆንም ሂድ ከዚህ የተባልከው አሁን ሄደ ጠይቀ እንካ ይሄው እንቺ ትባላላችሁ ለምን ካላችሁ ሞገስ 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 አንዳንዶች እንዲላሉ የኔ ነገር መራራ ነው ይላሉ እምናገረው ሁሉ ለምን ለሰው እሾክ እንደሚሆን አላቅም ሰምታችኋል እንደዚህ ሲሉ እኔ ስናገር በቃ እኔ እንደው ስናገር ምን ያስናድዳቸዋል ምን ያስቆጥ እሾክ ይሆንባቸዋል ስናገር አይጥማቸውም ዛሬ ሞገስ ትቀበላላችሁ ሞገስ ስትቀበሉ እንኳን ተናግረሽ አይደለም ተቆጥተሽ ሰው ይሰማሻል ሞገስ ለንግግር አስፈልጋጊ ነው አሜን ንግግር በየትኛውም ዓለም ላይ የመግባቢያ መሰረት ነው ነገሮች መቀያየሪያም መቀባቢያም መግባቢያም ናቸው ንግግርህን ሰው ሪጀክት ማድረግ ከጀመረ አደገኛ ችግር ውስጥ ነው ያለው አደገኛ ችግር ውስጥ ነው ያለሽው ሰው ስታወሪ የሚያጥላላ አሽሙር የሚናገር አፉን የሚያሽሟጥጥ ፊቱን የሚያዞር እስቲ ዝም በይ የሚልሽ ከሆነ አደጋ ውስጥ ነው ያለሽው እነግርሻለሁ ዛሬ ግን እግዚአብሔር አምላክ እንደዚህ ይቀይርሻል ማለት ሁሎ በአዲላ አናቡስታ የሆነ ሰው ሲቀየር አያለሁ ዛሬ የሆነ ሰው እግዚአብሔር አምላክ ግንባሩ ላይ ይሄንን ሞገስ ሲያስቀምጥበት አያለሁ ሞገስ በሉ ባካችሁ መንደርተኛው ያለህበት አካባቢ ሁሉ ሁሉ እሷ ታውራ እሷ ትናገር እሷ እስቲ ትምጣ እስቲ በመሃላችን ትገኝ እስኪ ባትናገርም ዝም ብላ ትቀመጥ
እስከሚገርምሽ ድረስ ሞገስ በላችሁ ላይ ዛሬ ይመጣል። ካሪዝ ሞገስ አንድ ሰው ጮሆ ሞገስ ይባል አባዲ ለናቡራ ሸኪ ፓራቫጋዲያማስ የተከለከልከውን የተቀማኸውን የተወሰደብህን እጅ ላይ ተመልሳለህ እጅሽ ላይ ተመልሻለሽ በቃ በሄድክበት ቦታ ሁሉ ይከፈታል ይከፈታል ለምን ካልከኝ ካሪዝ ሞገስ ጆቻቹን አንሱና ዛሬ በሉስቲ እናገራለሁ ከእንግዲህ በኋላ አመዳም አይደለሁም ሞገሳም ነኝ ሞገስ በሉ አለኝ ሞገስ የሌለው ሰው ሞገስ እንኳን አደባባይ ሰፈር ውስጥ አክሰፕሰንት ተቀባይነት የለውም እንኳን ሰፈር ውስጥ እቤት ውስጥ ተቀባይነት የለውም ባል መካከል ሚስት መካከል ልጆች መካከል ሞገስ የሌለው ሰው ሞገስ ካለ በሌለህበት ቤቱ ባዶ ይሆናል አልገባውም አየ ዝም ብለህ ነው አሜን ያልከው አንተ የሌለህበት ቤት ሙቀት አይሰማም በቃ አንቺ የሌለሽበት ቤት ሙቀት የለም በቃ ሞገስ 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 እላይሽ ላይ ስላለ መኖርሽ ለዛ ቤት ያስፈልጋል መኖርህ ለዛ ሰፈር ያስፈልጋል መኖርህ ለዛ ከተማ ያስፈልጋል መኖርሽ መኖርህ ለዛ መስራ ቤት ያስፈልጋል ለምን ካልከኝ ሞገስ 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 እስቲ አንድ ሰው ሞገስ በሉ በግንባሬ ላይ ነው ከዚህ በኋላ ሰው እንኳን አይዘልፈኝም ስሙኝ አንድ ሰው ከመሬት ተነስተ ይሰድብሻል ከመሬት ምንም ሳታረግኩ አርገሽማ በቃ ዘለዘሉሽ ከመሬት ተነስተ እቺ ሴት እንደው ምናም ብሎ ይጀምራል እንዴ አላቃተም እቺ ልጅ አላቃት ይሄ ልጅ አላቀውም ግን ሳየው ዝም ብሎ ደስ ይለኛል ዛሬ ካሪዝ ይሰጣቸዋል ምን ነው አሜን ቢለኝ ሰው አለ አልገባህም እኮ እግዚአብሔር ያወራህ ነው ሰምታል ወይ እዛ መጨረሻ ሰምታል ወይ እዚህ መጨረሻ ሰምታችኋል ወይ እግዚአብሔር ዛሬ ሞገስ እሰጣችኋለሁ ብሏል እግዚአብሔር ሞገስ ይስጥህ እግዚአብሔር ሞገስ ይስጥሽ አሜን በኢየሱስ ስም በዚህ በረከት ባርካለሁ አሜን በዚህ በረከት ባርክሻለሁ አሜን የጀመርሽው ንግድ አይጨነግፍም አሜን እላይሽ ላይ ሞገስ ስላለ እየጨመረ ይሄዳል አሜን የጀመርከው ቤት ይጨረሳል አሜን የጀመርከው ሥራ ፍጻሜ ላይ ይደርሳል አሜን መሃል ላይ የሚቆም ነገር የለም አሜን የጀመርሽው እጮኝነት ወደ ትዳር ይደርሳል አሜን የጀመርከው ህይወት አይጨነግፍም እግዚአብሔር አምላክ ዛሬ ለእያንዳንዳችሁ ሞገስ ሰጣችሁ ሞገስ የተቀበለ ሰው አይጠፋም አሜን ከሚጠፉ ሰዎች መካከል ሳይጠፋ ይጨርሳል አሜን ሞገስ የተቀበለ ሰው ኢላማ ዲያቮስ ይክላም አዲላ ሃኑቫስ ከአማንቱ ፍሬዲያ ማሳፕሪዲያም ዘፍጥረት ምራፍ 6 ቁጥር 11 ላይ ምድርም በእግዚአብሔር ፊት ተበላሸች ምድርም ግፍን ተሞላች ይላል ርኩሰቷ በዛ እግዚአብሔር ሰውን በመፍጠሩ የተጸጸተበት ምዕራፍ ነው ይሄ ምዕራፍ ዘፍጥረት ምራፍ 6ን ስታነቡ እግዚአብሔር አምላክ እንዴት የሰራውን ሰው ይጸጸታል በመፍጠሩ ምትሉበት በምድር ላይ ያለ ኃጢያትና ርኩሰት ወደ ሰማይ የወጣበት ምድር የገማችበት ሰዓት ነበር የሚገርመው ነገር ግን ዘው ምራፍ 6 ቁጥር 8 ላይ ኖህ ግን ይላል በእግዚአብሔር ፊት ሞገስን አገኘ ይላል አሜን አላለም አንድ ሰው በምድሪቱ ላይ እጅግ ኃጢያት ነግሶ ነበር
በምድሪቱ ላይ እጅግ አመጽ ነግሶ ነበር ምድር ገምታ ምድር ተበላሽታ ሰውን ኩሰትን ከማድረጉ የተነሳ እግዚአብሔር ሰውን በመፍጠሩ የተጸጸተበት እግዚአብሔር ለማጥፋት ምድርን ለማጥፋት ዲዛይን ያደረገበት ጊዜ ውስጥ ሲያይ አንድ ሰው አገኘ ኖህ ግን በእግዚአብሔር ፊት ሞገስን አገኘ መጽሐፉ ሙሉን ስታነቡት እንዴት ያለ የጥፋት ውሃ እንደታዘዘ ኖህን ለመዳኛ የሚሆነውን መርከብ እንዲሰራ እንዳዘዘው እሱም በማብራራት ጊዜ ለኝም እናንተ ምዕራፍ 6ን አንብቡት የሚገርመኝ ነገር ግን ኖህ እንዴት አመለጠ ሲያተገባቹ ያለው ሰው ኖህ እንዴት ሞገስን አገኘ በሉስቲ ኖህ እንዴት በእግዚአብሔር ፊት ሞገስን አገኘ እግዚአብሔር ሞገስ ይሰጣል ምድር እንደዚህ እየተከፈተች ውሃ ከውስጥ ይወጣ ነበር በኖህ የጥፋት ጊዜ ከላይ የሚመጣው ዝናብ በነገራችን ላይ ዝናብ ሲዘንብ አሁን ራሱ ሲዘንብ በጣም በዛ ከተባለ ስንት ሰዓት ይዘንባል ኃይለኛ ዝናብ ለ30 ደቂቃ 40 ደቂቃ ግፋ ቢል አንድ ሰዓት በነገራችን ላይ ዝናብ በዛ ኃይል መጣን ለ6 ሰዓት ያህል ሳይቆም ከዘነበ ምድር ትሞላለች ይሄን ታቃላችሁ እግዚአብሔር አምላክ ጠቢብ ስለሆነ ያረጥበውና በ30 ደቂቃ ውስጥ ዝም ያረጋዋል ትንሽ ለዛውም ክረምት እየተጠበቀ ወይም ደግሞ ማዝነብ ካለበት ቺፍቺፍቺ ይሄ ማይለቀ ጨቅጫቃ የሚባሉ አይነት ዝናብ ሊኖር ይችላል ዝም ብሎ ሰው የሚያበሰብስ ግን ኮንቲኒሊ ለሙሉ ቀን ወይም ለ6 ሰዓት ከ6 ሰዓት በላይ ምድር ላይ ከዘነበ ምድር ትሞላለች እንዲኔ ሆነው ለሳያቋርጥ ለአንድ ወር ለ30 ቀን በተከታታይ ዘነበ ነው የሚለው ኃይለኛ ዝናብ ምድር ራሷ ተከፈተች ነው ሰማይ ቀላያት ተከፈቱ ነው የሚለው ምድርን ጢም ላይ ያረጋዋት ከእግዚአብሔር ቁጣ የተነሳ ከአመጻቸው የተነሳ ምድር ሞላች ይላል አንድ ሰው እንዳይተርፍ ኖህ ግን ይላል ምዕራፍ 6 ቁጥር 8 በእግዚአብሔር ፊት ሞገስን አገኘ ቻቲያ ኩፍራ ዲያማስ ይውላችሁ በሰው ፊት ሞገስ ማግኘት አለ በእግዚአብሔር ፊት ሞገስ ማግኘት አለ በታላላቆች ፊት ሞገስ ማግኘት አለ በእግዚአብሔር ፊት ሞገስ ማግኘት አለ ትልቁ የሞገስ ሌቭል በእግዚአብሔር ፊት ሞገስ ማግኘት ነው በእግዚአብሔር ፊት ሞገስን ያገኘ ሰው በታናናሾችም በታላላቆችም ፊት ሞገስን የተቀበለ ሰው ነው ዋናው ሞገስ በእግዚአብሔር ፊት ሞገስ ማግኘት ነው ኖህ ግን በእግዚአብሔር ፊት ሞገስን አገኘ ለምንድነው ካላችሁ ላምብብላችሁ እጆቻችሁን አንሱ ስንቶቻችሁ የእግዚአብሔር ልጆች ሞገስን ትፈልጋላችሁ መንገዱን ላሳያችሁ መንገዱን ላሳያችሁ በእግዚአብሔር ፊት ሞገስ ማግኘት ትፈልጋላችሁ ዛሬ በኢየሱስ ክርስቶስም ተቀበላችሁት በእግዚአብሔር ፊት ሞገስ ማግኘት ትፈልጋላችሁ በሰው ፊት በታላላቆች ፊት እግዚአብሔር ሞገስ ይሰጣችኋል በእግዚአብሔር ፊት ግን ሞገስ ማግኘት ትፈልጋላችሁ ወይ ማነው ድምጹን ጮክ ብሎ እንደሚፈልግ የሚነግረኝ ሰው እግዚአብሔር ቃል ሲናገር ምዕራፍ 6 ቁጥር 9 ላይ ኖህ ሞገስን ያገኘበት ምስጢር የኖህ ትውልድ እንዲህ ነው ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ አካሄዱን ከእግዚአብሔር ጋር አደረገ ይላል If you need favor, if you need charisma, ሞገስ የምትፈልግ ከሆነ በማፊት በእግዚአብሔር ፊት አካሄድሽን ከእግዚአብሔር ጋር ማድረግ አለብሽ አካሄድህን ከእግዚአብሔር ጋር ማድረግ አለብህ አካሄድህ የጽድቅና የቅድስና ህይወትን መሰረት ያደረገ መሆን አለበት you have to scared allergic መሆን አለብህ ለኃጢአት ንገሩ አጠገባይ አለርጂክ የኃጢአት አለርጂክ ነኝ በሉ እስቲ አለርጂክ ማለት ታውቃላችሁ አይደል የሆነ ነገር ስትበሉ በሰውነታችሁ ላይ የማይፈልግ ጉድፍ የሚወጣባችሁ ለምሳሌ አንዳንድ ሰው የእንቁላል አለርጂክ ሆነ እንቁላል ሲበላ ሰውነቱ ይላል ያብጣል የመፈነዳዳት ይጀምራል አንዳንድ ሰው ደግሞ የሆነ ነገር መጠጣት የሌለበትን ሲጠጣ አለርጂክ ነው ስለዚህ ያን ነገር አያረግም እግዚአብሔር ቅዱሳን እናንተን የኃጢአት አለርጂክ እንድትሆኑ ይፈልጋል
ان فاكت هاتيات الارجيك نو هاتيوتو منجي هاتياتني ادرغسو موغسي اللوم بمنفس عالم يتجمل لك ملك يللو بزو نغر ما يساكالت اينت سو نو نوح جن باغزابير فيت موغسن اغني لمن ستلو نوح صادق سو نبره አካሄዱንም ከእግዚአብሔር ጋር አደረገ ዛሬ እግዚአብሔር አምላክ የሚናገራችሁ ነገር do you need favor from god ከእግዚአብሔር ካሪዝ የሚፈልግ ሰው አለ እዚህ ውስጥ አለ አለ ወይ እዚህ ውስጥ አካሄድህን ከእግዚአብሔር ጋር አድርግ አካሄድሽን ከእግዚአብሔር ጋር አድርጊ holiness gives you favor ቅድስና ሞገስን ይሰጣል መቀደስ የጀመረ ሰው ከእግዚአብሔር ፊት ሞገስን ያገኛል ሞገስ አክሰፕታንስ ነው ተቀባይነት ነው ጮኸ ሰማይ እንዳይዘጋብ ጮኸሽ እግዚአብሔር እንዲሰማሽ ከፈለክ ጮኸሽ የልመናሽ ቃል ሰማይ እንዲደርስ ከፈለክ ሞገስ ያስፈልግሻል ሞገስ ደግሞ ከእግዚአብሔር ጋር አካሄዱን ላደረገ ሰው የሚቸር ነው የሚሰጥ ነው አንድ ሰው እጆቹን አንስቶ ሞገስን ዛሬ ይቀበላሉ ይባል ሞገስ በሉ እስቲ የኔ ይሆናል ሞገስ በሉ የራሴ ነው ስሙኝ ብዙ ሰው ኃጢያትን ሲሪየስሊ አያይም that's why በመልክቶቼ ሁሉ መካከል ስለ እግዚአብሔር ቅባት ስለ እግዚአብሔር ኃይል በሚወራበት ቦታ ሁሉ ኃጢያትን ሲሪየስሊ መረዳት አለባችሁ የኃጢያትን ኮንሲኩዌንስ የኃጢያትን ውጤት ሲሪየስሊ በጣም በጣም በአጽንኦት መረዳት አለባችሁ በጣም መረዳት አለባችሁ እግዚአብሔር አምላክ ለዚህ ነው ለኖህ ሞገስን ሲሰጠው እንዴት ሰጠው ካላችሁ ኖህ አካሄዱን ከእግዚአብሔር ጋር አድርጓል አካሄዱን ከእግዚአብሔር ጋር ማድረግ ምንድነው ምናልባት ለማትረዱ ሰዎች ይጠቅማችሁ ይሆናል አካሄዱን ከእግዚአብሔር ጋር ማድረግ ማለት እንደ እግዚአብሔር ሐሳብ መኖር ማለት ነው እግዚአብሔር የጠላውን ጠልተህ መኖር ማለት ነው እግዚአብሔር የወደደውን ብቻ ወደሽ መኖር ማለት ነው ይሄን ስታረጊ የሱን ህይወት አካሄድሽ አርገሻልና አካሄድህ አርገሃልና እግዚአብሔር እንደ ጻድቅ እንደ ቅዱስ ያይሃል ያን ጊዜ ሞገስን ይሰጣሃል ሞገስን ትቀበላለህ እስቲ ጆቻችሁን አንሱና የጻድቅ ህይወት በሉ ንጹህ ህይወት በሉ ከእግዚአብሔር ዘንድ ሞገስን ያስገኛል ሞገስ በሉ የሚገኘው በሉ በህይወት ነው በሉ በመኖር ነው በሉ ያንደኛው መንገድ ነው ኢየሱስ ይባረክ ታዲያ ሞገሱ ለኖህ ምን ተቀመው ካላችሁ ምድር ለዛ ተከታታይ ወራት ከሰማይ ዝናብ እየወረደ ምድር እየተሰነጠቀ እየተከፈለ ውሃ ሲወጣ ቀላያ ተሰንጥቀው ውሃ ሲወርድ ኖህ ከነቤተሰቦቹ ከዚህ የመጨረሽ በመድር ላይ ሪካርድ ከተደረጉ የጥፋት አይነቶች አንደኛው ኒኩሌር ያጠፋው አይደለም ሄሮሺማ እና ናጋሳኪ ላይ ጃፓን ላይ የተጣለ አንድ ኒኩሌር ነበር በሁለተኛው ዓለም ጦርነት እና እስከዛሬ ድረስ እዛም ይወለዱ ልጆች ሽባናቸው አንካሰ ወይ ግሬ ሌሎ ያ ነው የጠፋ ነው ምክንያቱም እስካሁን እዛ የተወረወረ ወይም የተጣለው የኒኩሌር ቦምብ ጃፓንን እስካሁን ድረስ አታክ ያረጋት ነው ብዙ አንድ ከተማ ሙሉ ነው ያጠፋው በምድር ላይ ከነበሩ ጥፋቶች የነሱናሜን ጥፋት አይተናል ሱናሜ 30 ምናምን ሺህ ህዝብ 200 ምናምን ሺህ ህዝብ 30 ምናምን ሺህ ህዝብ ከጃፓን እንደገና ሌላ ምን የሆነ ስሙ የሆነ የባህር ሚስ ነው ሱም የተነሳ ንፋስ ነው ተነስቶ ግን ጥፋቶች ብዙ ጥፋቶች ተመዝግበዋል በኖህ ዘመን የነበረውን ጥፋት የሚያክል ጥፋት ግን አልነበረም እሱ ጥፋት ያመጣው እግዚአብሔር ነው ያመጣበት ምክንያት በኃጢያት ምክንያት ነው ከዛ ጥፋት ውስጥ ኖህ ብቻ ከቤተሰቦቹ ጋር የተረፈው ሞገስ ያገኘው ለመዳን የሚሆን ሞገስ ያገኘው እንዴት ነው ካልከኝ ኖህ አካሄዱን ከእግዚአብሔር ጋር አደረገ ከተሞች ድርምስምስ ቢሉ ከተሞች ላይ ጥፋት ቢታዘዝ ከተሞች የፈለጋ አይነት ጥፋት ቢገጥማቸው በእግዚአብሔር ፊት ሞገስ ከተሰጠ አንተ ብቻ አንቺ ብቻ ከነቤተሰብ ተታርፋለህ አሜን አላለም አንድ ሰው ጮሆ ሞገስ ይበልባ ሞገስ አጠገባችሁ ያለው ሰው አስፈልጊ ነገር ነው በሉት don't miss favor ሞገስን ሚስ እንዳታረግ እንዳታጣው ሞገስ ትፈልጋለህ ይበሉት ከእግዚአብሔር ሐሳብ ጋር ኑር በሉት እንደ እግዚአብሔር ሐሳብ ኑር በሉት ተቀደስ በሉት አዎ
በነገራችን ላይ ሆሊ ላይፍ የሚኖሩ ሰዎች አይደፈሩ ባታቋቸው ማትደፍሯቸው ስታዩአቸው ገና የሚከለክል ነገር አለ እንደፈለክ ማውራት አትችልም ለምን በሆሊ ሰዎች መካከል አንዳች ሰው የማያየው አንድ የሆነ የብርሃን ኃይል ከቧቸዋል በመንፈስ አይኖች ተከፍተ በታይ የተከበበ የብርሃን ዓለም ውስጥ ነው የሚኖሩት ሲሄዱ አብሮ የሚሄድ ሲቆሙ የሚቆም ሲቀመጡ የሚቀመጥ ሲተኛ የሚተኛ አብሮ ያለ የተከበቡበት አንዳች ከተፈጠረ በላይ የሆነ ግሎሪ አለ ኃይል አለ ያ ኃይል የሚመጣው በሞገስ ነው ሞገሱ የሚመጣው በህይወት ነው ህይወቱ የቅድስና ህይወት ነው ጆቻችሁን አንሱና ከዚህ ቀን በኋላ በሉ ሞገስን በሉ እስቲ ከላይ ላይ አላባረው ሞገስን እይዘዋለሁ ህይወቴን በሉ እውነተኛ ክርስቲያናዊ ህይወት በሉ አደርገዋለሁ በኢየሱስ ስም ተናገርኩኝ አሜን ዛሬ እዚህ ያላችሁ ያመጽ ቀጠሮ ያላችሁ ሰርዙት የጨለማ ዓለም ኮኔክሽን ያላችሁ በጥሱት የሆነ ማይሆን ግንኙነት የጀመራችሁ አቋርጡት ሞገስ ከላያችሁ ላይ ከመሄዱ በፊት ሞገስ ከህይወታችሁ ከቅድስና ህይወት ጋር የተገናኘ ነው ሞገስ ያስፈልጋል ሞገስ ያስፈልግሻል ሞገስ ያስፈልጋል ጆቻችሁን አንሱና ሞገስ በሉ የራሴ ነው በሉ በኢየሱስ ስም እናንተ ሆኖ ይቀጥላል አንድ ሰው ጮሆ አሜን ይበል ሞገስ ያለው ሰው በአደጋ አይሞትም ሞገስ ያለው ሰው በድንገተኛ ወስደውት አክም ቤት በዛው አይሄድም ሞገስ ያለው ሰው ከአጥንቱ አንዱ እንኳን አትሰበርም ለዚህ ነው እግዚአብሔር ቃል ሲናገር የጻድቁ አንዱ አጥንት ከጻድቁ አንዱ አጥንት አትሰበርም ነው የሚል አንድ ሰው ጮሆ አሜን ይበል በነገራችን ላይ ስለ ጽድቅ ስለ ጻድቁ ሲናገር ኢየሱስ ክርስቶስ እንደሞተ ቼክ ሲያረጉት ከተሰቀሉት መካከል አንደኛውን ምን አደረጉት ለ ሰበሩት ይላል አጥንቱ ከጎን ያሉት ነገር ግን ቃሉ ይናገር ነበርና ከጻድቁ አጥንቱ እንኳን አይሰበርም ይላልና እንዳይሰብሩት ጎኑን በጦር ወጉት ይላል የኢየሱስ አጥንት አንዱም አልተሰበረም ለምን ካላችሁ ጻድቅ ነው አንድ ሰው አሜን አይልም ባካችሁ በጽድቅ በቅድስና የምትኖር ከሆነ ጉልበቱ ከባድ ነው ከአጥንት አንዳች አትሰበረም ጮህና አሜን በልባክ በሌላ አባባል አደጋ ያገኘህም አደጋ ያገኘሽም እስኪ ጮህና አያገኘኝም በሉ አሜን ለምን ካላችሁ ሞገስ እግዚአብሔር ለጻድቁ በቅድስና ለሚኖረው እግዚአብሔርን በመፍራት እግዚአብሔር እንደ እግዚአብሔር አካሄዱን ከእግዚአብሔር ጋር ላደረገ ሰው እግዚአብሔር ምን ይሰጠዋል ሞገስ ይሰጠዋል አሜን አጠገባችሁ ያለውን ሰው እንደዚህ በሉት የምቀደሰው በሉት ላንተ አይደለም ንገረው ነካ አርግና የምቀደሰው በሉት ላንቺ አይደለም የምቀደሰው በሉ ለቤተ ክርስቲያንም አይደለም የምቀደሰው በሉ ለባል አይደለም የምቀደሰው በሉ ለሚስትም አይደለም የሚቀደሰው በሉ ለእግዚአብሔር ነው ሞገስን የሚሰጠኝ በሉ እግዚአብሔር ነውና ለርሱ ለአምላኬ እቀደሳለሁ ዛሬ አንድ ሰው በካሪዝ ተባርኮ ይሄዳል አሜን ካሪዝ ይሰጠዋል አሜን ሞገስ ያንተ ነው ሞገስ በሉስ ጮህና ሞገስ በሉስ ሞገስ በሉስ ሃሌሉያ አሜን ኢየሱስ የተባረከው ሞገስ ያለው ሰው የሚጠይቀውን ሁሉ ይቀበላል አሜን ስንቶቻችሁ የምትጠይቁት ነገር አላችሁ እኔ አለኝ የናንተን አላቀም ገና የምጠይቀው በነገራችን ላይ እንደ እግዚአብሔር ሰው እዚህ ቆሜ መልእክት እየነገርኳቸው ነው ግን በእኔ ደረጃ ብዙ የሚጠየቁ ጥያቄዎች አሉ ከእግዚአብሔር ጋር አለኝ ግን አምናለሁ እቀበለዋለሁ አሜን ስንቶቻችሁ ጥያቄ ያላችሁ ዛሬ የጤና ጥያቄ የህይወት ጥያቄ የሥራ ጥያቄ የክብር ጥያቄ የከፍታ ጥያቄ የመቀበል ጥያቄ ስንቶቻችሁ ጥያቄ ያላችሁ ትንቢት ልናገር ስንቶቻችሁ ጥያቄ ያላችሁ ትንቢት ልናገር በናዝሬቱ ጌታ በኢየሱስ ስም የጠየቃችሁትን ትቀበላላችሁ
የጠየቃችሁትን ትቀበላላችሁ አዋጅ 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 I decree and declare በኢየሱስም የጠየቃችሁትን ትቀበላላችሁ አለኝ የሚል ሰው እጆቹ እንደዚህ አርግ ጥያቄ አለኝ የሚል ሰው እኔ የእግዚአብሔር ሰው ከሆንኩ በሚቀጥሉት ቀናቶች ቀኑ ተገልብጦ ወይም አድሮ ወይም ጨልሞ ሲነጋ ሰኞ እንደሚሆን ሁላችን እንደምናቀው መሽቶ ከመንጋቱ በፊት ያንተ መልስ እየተሰራ ነው ዛሬ ለምን ካላችሁ ካሪዝ ትቀበላላችሁ ሞገስ ትቀበላላችሁ በኢየሱስ ስም ሞገስ ይሆንላችኋ ሞገስ ይሆንላችኋ የእግዚአብሔር ቃል አቤት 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 ዘጻት ዘጻት ኦ ይህን ቃል ምናልባት ብዙዎቻችሁ በደንብ ታውቁታላችሁ እግዚአብሔር ግን ለዚህ ቀን የሰጠን ቃል ነው እስራኤል ለአራት መቶ ዓመት ባሪያ ነበረ ባሪያ ማለት ምን ማለት መሰላችሁ ሌላም ጊዜ እንዲገባችሁ ባሪያ ማለት ከናንተ ፍቃድ ውጪ ላስገዛችሁ የምትኖሩ ከሆነ ባሪያ ናችሁ ባሪያ ለሁለቱም ዓለም ልንጠቀምበት እንችላለን ግን አንድ ሰው የሆነ ነገር ባሪያ ነው ከተባለ የራሱ ፍቃድ የለውም የሚፈጽመው ባሪያ ያደረገውን ወይም የጌታውን ፍቃድ ነው ለአንዳንዱ ሰው ጌታ የሚሆንበት ሰው ነው ለአንዳንዱ ሰው ጌታ የሚሆንበት እቺን መታከል ሲጋራ አለች ለአንዳንዱ ሰው ጌታ የሚሆንበት እቺን መታከል ብልቃጥ ጠርሙስ የወይን ጠጅ ወይም መጠጥ ነች ለአንዳንዱ ሰው ጌታ የሚሆንበት እንዲህ የሚውለበለብ እቺን መታከል የእንጨት ቀጠል ወይም ደግሞ የጫት ቀጠል ነች ለአንዳንዱ ሰው ጌታ የሚሆንበት እንዲህ እና እንዲህ የሚመስሉ ብዙ ነገሮች ናቸው ሰው ከዛ ነገር በታች የሚሆን ፍቃዱን የሚወስድበት እንቢ ማለት የማይችል ከሆነ ለዛ ነገር ምንድነው ባሪያ ነው እስራኤል ባሪያ የነበረው ለፈርዖን እና ለፈርዖን ገዢዎች ነበሩ ነሱ ሰዓት የላቸው ከዚህ ሰዓት እስከዚህ ተብለው ለሰሩበት ነገር ገንዘብ የሚከፈላቸው ሰዎች አይደሉ ገንዘብ የተከፈለው ሰው ባሪያ አይደለም ለሰራበት ውጤት ያገኘ ነው ስምንት ሰዓት ሰጣችሁ ደሞዝ የምትቀበሉ ከሆነ ደሞዙ እንደውም ለከፋያችሁ እዳ ነው እንጂ ለእናንተ ጸጋ አይደለም ስለዚህ በፍጹም ባሪያ ልትሆኑ አትችሉም የሰራችሁበትን ነው የምትቀበሉት ነገር ግን የምትሰሩትን ስራ ያለ ሰዓት ያለ ገደብ ያለ ጊዜ ያለ ምንም አይነት ቅድመ ሁኔታ ዝም ብላችሁ እየሰራችሁ በነፃ የምትኖሩ ከሆነ ላሰሪያችሁ ባሪያ ናችሁ እስራኤል ለፈርዖን ባሪያ ነበረ ለፈርዖን ይቆፍራል ለፈርዖን ይዘራል ለፈርዖን ያጭዳል ለፈርዖን ትልቅ ጡብ ይገነባል ለፈርዖን የማይሰራው ግንብ የለም አንድ ነገር አይከፈላቸውም እንደውም ሰው ሊሰራ ከሚችለው ገት ወይም አቅም ውጪ እንደሆነ መታቆት እየሰሩ በአንዳንድ መረጃዎች እየሰሩ በመረጃዎች እንዳየ ነው እየሰሩ ማቆም ሲፈልጉ ሲደክማቸው ማቆም አይችሉም ከኋላ የፈርዖን አለቆች በጅራፍ ይገርፏቸዋል ሲያርሱ ከአቅማቸው ውጪ ነው የሚያርሱት ሲቆፍሩ ከአቅማቸው ውጪ ነው የሚቆፍሩት ምክንያቱም እየቆፈሩ ካቆሙ ጅራፍ ላያቸው ላይ አለ ባሪያ ነበሩ ለስንት ጊዜ ካላች ልጅ ለንስ ለአራት ትውልድ ወይም ለአምስት ትውልድ ያህል ለአራት መቶ ምናምን አመት ባሪያ ነበሩ አንድ ቀን ደሞዝ ተከፍሏቸው አያውቅም አንድ ቀን ደሞዝ ተከፍሏቸው አያውቅም ምን ነበሩ ባሪያ ነበሩ ይሰራሉ አይቀበሉ እየተገረፉ ይሰራሉ ደም እስራኤል ተመረረ ይላል እግዚአብሔር እንደውም ለሙሴ መጥቶ መልእክት ሲነግረው ለሙሴ መጥቶ የመጣበትን ምክንያት እግዚአብሔር ሲያብራራለት የህዝቤን የእስራኤልን ጩኸት ሰምቼ ከሰማይ ወርጃለሁ ነው ያለው ጩኸት ነበረ ዋይታ ነበረ ከዛ የሚገላግላቸው ከዚህ ቀንበር የሚያሳርፋቸው ምንም ኃይል አልነበረም ለአራት መቶ ዓመት ጠጡት ባርነትን የሚቀጥለውን ነገር ስናገር የሚገባችሁ የዚህ ነገር ከፍታ ወይም ጠበቅ ያለ የሆነ ችግር እንደሆነ መረዳት ካልቻላችሁ ከዛ በኋላ እግዚአብሔር የሚሰራው ታምራት አይመስላችሁ ነገሩ ምስላችሁ ላይ እንዲመጣ ነው እንዲህ ተጨንቆ ነበረ እግዚአብሔር መጣ እስቲ እግዚአብሔር መጣ በሉ እስኪ አንድ ሰው እጮሃለሁ ይበል በእግዚአብሔር ፊት የጽድቅዮስ ስትኖሩ ምን ትቀበላላችሁ ሞገስ ትቀበላላችሁ ሁለተኛው ሞገስ የምትቀበሉት በጩኸት ነው
ሚጮሃል ለዛ እዚህ ውስጥ አሉ እዚህ ውስጥ ለትዳሩ ይጮሃል ለኑሮ ይጮሃል ለገንዘቡ ይጮሃል ለህይወቱ ይጮሃል ላልተመቸው ነገር ለጤንነቱ ይጮሃል ሚጮህ ሰው አለ እዚህ ውስጥ ዛሬ በኢየሱስ ክርስቶስ ስም እናገራለሁ ጮህታችሁ ወደ ሰማይ ተሰምቶ ከሆነ ዛሬ ካሪዝ ሞገስ ትቀበላላችሁ እግዚአብሔር ጮህታችሁን ሰምቶ ዛሬ መልስ ይሰጣችኋል እግዚአብሔር አምላክ መጣ ምን ሰምቶ ጮህት ሰምቶ ና እግዚአብሔር ቃል ሲናገር በዚህ በጻፍ እስቲ አንድ ሰው ጆቹን አንስቶ ሞገስ እንቀበላለሁ ዛሬ ይበል ሞገስ የራሴ ነው በለው እግዚአብሔር አምላክ የሰሩበትን ነገር ሊሰጣቸው ሲፈልግ ምን እንዳደረገ ልንገራችሁ ዘጻት ምዕራፍ 12 ዘጻት ምዕራፍ 12 ቁጥር 36 ላይ እግዚአብሔርም ይላል ዋይ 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 ዛሬ የተዘጋጀ ሰው ፈልጋለሁ ዛሬ እግዚአብሔርም ለሕዝቡ በግብጻውያን ፊት የፈለጉትን እንዲሰጧቸው ሞገስን ሰጠ እነርሱም ግብጻውያንን በዘበዙ እኔ በሆን እናንተን ቁጭ ብዬ አልሰማም ይሄንን በእውነት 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 ለመደባችሁ እግዚአብሔር ስለሚሰራው ታምራት አልገባችሁ መጽሐፉም ይለው እግዚአብሔርም ለእስራኤላውያን በግብጻውያን ፊት የጠየቁትን ሁሉ እንዲሰጧቸው ሞገስን ሰጠ እነርሱም ይልና ግብጻውያንን በዘበዙ ከ400 ዓመት በኋላ ያልተከፈላቸውን ደሞዝ 10 እጥፍ የሚሆን ሊቀበሉ እንዲችሉ የሚያረግ ምን ተሰጣቸው አንድ ሰው ጮህ ይናገር ምን ተሰጣቸው ድገሙ እንደገና ሲ 7 ጊዜ ሞገስ በሉ እስቲ አንድ ፔራባል ቀጥሎ 3 4 5 6 7 ዛሬ እኔ ለእያንዳንዳችሁ እግዚአብሔር የተናገረውን ነገር እንዲያደርግላችሁ ቃል አወጣለሁ። አሜን። እግዚአብሔር ካሪዝ ይስጣችሁ። አሜን። እግዚአብሔር ሞገስ ይስጣችሁ። አሜን። ለንግግራችሁ ሞገስ ይስጣችሁ። አሜን። ለምትሰሩት ሥራ ሞገስ ይስጣችሁ። አሜን። ለምትፈልጉትና ለምትጠይቁት ነገር ሞገስ ይስጣችሁ። አሜን። ለምትሄዱበት መንገድ ሞገስ ይስጣችሁ። አሜን። ለምታንኳኩት በር በኢየሱስ ሞገስ ይስጣችሁ። አሜን። ይወላችሁ እግዚአብሔር ሞገስን ሰጠይልና ሞገስን ከተቀበሉ በኋላ ምንም አይደለም ይለው ግብጻያነሽ ገይደው ወርቅ ሲሉ እንዴ ምንም ወርቅ ሲሉ የቤታቸውን ወርቅ ሁሉ ወስደው እጃቸው ላይ ዳይመንድ ሲሉ የቤታቸውን ዳይመንድ ሁሉ እጃቸው ላይ መጽሐፍ ሲናገር ግብጻያነችም እጅግ ፈርተው ነበርና የጠየቁትን ሁሉ ሰጧቸው ይላል እስራኤልም በብዙ ምርኮ ከግብጽ ወጣ ይላል ዛሬ ለአንድ ሰው ትንቢያት አለኝ ለብዙ ዘመን እግዚአብሔርን የጠበቃችሁ ለብዙ ዓመት እግዚአብሔርን የጠበቃችሁ አትሰማኝም ወይ አትደርስልኝም ወይ አታየኝም ወይ እድሜ ሄደ ያላችሁ የምስራች ነግራችኋለሁ በኢየሱስም በሚቀጥሉት ቀናትና ሳምንት ውስጥ እግዚአብሔር አምላክ የጠየቃችሁትን ሁሉ ትቀበላላችሁ ይለኛል አሜን ሞገስ ይሰጣችኋል ሰይኖቻችሁን ጨፍኖ እንደዚህ ያሉ ጆቻችሁን ዘርጉና የምድርን ነገር ሁሉ ጠይቃለሁ አይኖቻችሁን ጨፍኑ ነው ያልኩት የምድርን ነገር ሁሉ ጠይቃለሁ የሚያስፈልገኝን ነገር ሁሉ ጠይቃለሁ እንኳን ከወዳጆቼ ከጠላቶቼ እጅ እበዘብዛለሁ ስማኝ ሞገስ ሲመጣ ሞገስ ሲመጣ የሚወድህ አይደለም የሚሰጥ ግብጻውያን ለእስራኤላውያን ጠላት ነበሩ ለአንድ አመት ለ400 አመት
ودواتشو اندايمسلاتشو ጉልበታቸውን እየሰበሩ እየገረፉ ያስገዟቸው ናቸው ነገር ግን የእግዚአብሔር ሞገስ ይመጣ ግን ከጣላቶች እጅ አምጣ ተላል ይሰጣል አይ ቻናሜን በልባከ የተወሰደባችሁ ነገር ይመለሳል ምርኮት በዘብዛላችሁ እጆቻችሁን አንሶ አንዳንድ ሰው ከመወደው እጅ ይመስለዋል when you have favor when you have charisma when you have mogas mogas sinoraachu kawadajoch ar katalatochaacho ej katalatochaacho ej yemetishutun nagar tikabalallachu kambitenya alekochaacho ej yemetfelugutun tikabalallachu kagefwachu kagefetterachu kabarruachu ej yemetwedutun tikabalallachu beyesus mogas ዛሬ ይሄን ለማድረግ እንደተቀበለ የሚያምን ሰው አለ እዚህ ውስጥ ያንተ የሆነውን ነገር የተከለከላች አንዳንድ ሰው የራሱ የሆነውን መሬት የራሱ የሆነውን ቤት የራሱ የሆነውን ንብረት ተከልክሏል ተክዷል ምስክር በሌለበት ዞር በል ከዚህ ተብሏል እኔ ዛሬ እናገራለሁ በቀጥታ ስርጭት የምታዩ የተከለከላችሁ የራሳችሁን ነገር የተከለከላችሁ አይ ፕሮፌሳይ ካሪዝ ትንቢት እናገራለሁ ሞገስን በላያችሁ ላይ እናገራለሁ የተከለከላችሁት ነገር እጆቻችሁ ላይ ይገባል የጠየቃችኋቸውን መልሰው ይሰጧችኋል ርስ ጠይቃችሁ ከሆነ እንቢ ተበላችኋል ከዚህ በፊት አሁን ግን ይመለሳል እንቢ ተባላችሁት ነገር ካለ አሁን ይመለሳል ያልተቀበላችሁት የተከለከላችሁት ጠላቶቻችሁ እጅ ያለ ነገር በዚህ ምሽት በዚህ ሰዓት በኢየሱስም እግዚአብሔር እላችሁ ላይ በሚያመጣው ካሪዝ በሚያመጣው ሞገስ በኢየሱስም መለሰላችሁ አጠገባችሁ ያለውን ሰው እንደዚህ ተመልከተኝ በሉት እላይ እላይ በሉ ካሪዝ አለ በሉ እላይ እላይ በሉ ሞገስ አለ ግንባሬ ላይ በሉ አይታዲያ ማዳቡስ አፕራዲያ ማሳ ሙገስ አለ በሉ እጠይቃለሁ በሉ እቀበላለሁ በኢየሱስም እግዚአብሔር ለዚህ ቤተክርስቲያን ሙገስ ሰጠ ለቤተክርስቲያን ቅዱሳን ሙገስ ሰጠ አሁን እዚህ ለምታዩን ቅዱሳን ሙገስ ሰጠ ከሩቅ ሀገር ለመጣችሁ ሙገስ ሰጠ ከቅርብ ሀገር ለመጣችሁ ሙገስ ሰጠ በየከተማ ለምትኖሩ ሙገስ ሰጠ ሙገስ ሲያንድ ሰው ጆቹን አንሱ ዛሬ በሉ እስቲ በሞገስ በሉ ረጣጥቤ ነው መውጣው በሉ አቤት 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 እንደ ዘይት ላይያችሁ ላይ የሚፈስ ነገር አያሉ አንዳንዶቻችሁ ላይ ምንድነው ስል ባሬ የተናገርከውን እየፈጸምኩ ነው አዮ ተቀባብተህ ነው የምትወጣው ዛሬ አሜን በለኝ ባክ ማጃፋዲያ ሮሆቦዲያማስ ያልከፈታችሁትን ትከፍታላችሁ ያልያዛችሁትን ትይዛላችሁ ያልገባችሁበት ትገባላችሁ ያልደረሳችሁበት ትደርሳላችሁ ያልወጣችሁበት ላይ ትወጣላችሁ ሞገስ ሞገስ የሆነ ነገር ይታወቀኛል አንድ ሰው ላይ አላቀም እንዴት እንደሆነ ወንድሜ ኮራ ዘናበል አሁን አንተ ዘርተ ለፍተ ምን አልሆነ ማንቺ ለፍተሽ አልሆነ ማደለም ላይሽ ላይ ያለው ሞገስ እጅሽ ኪስሽ ከተሽው እጅን ኪስ ከተኸው አሁን ተቀበለዋል ምክንያቱም ካንተ ወዲያ የሚሰራ ኃይል በላይህ ላይ ተቀምጧል አው አቤት ይስማል ወይ ካሪዝ እላያችሁ ላይ አለ ካሪዝ እላያችሁ ላይ አለ ካሪዝ እላያችሁ ላይ አለ አንዳንድ ጊዜ ይገርመኛል ብዙ ውስብስብ ነገር ሆኖ እንቢ የተባሉ ጉዳዮች ላይ ልክ ነው ሲገባ እሺ ይባላል ምንም ስለሆንኩ አይደለም ካሪዝ the favor hallelujah amen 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 እግዚአብሔር ለሚወደው ዛሬ ሞገስን ይሰጣዋል ስንት አይነት ጥያቄ እንዳላችሁ አላቅም ትልልቅ ትንንሽ አላቅም ብቻ ግን እግዚአብሔር አምላክ የጠየቃችሁትን ትቀበላላችሁ ለምን ሞገስ ላያችሁ ላይ መጥቷል
አሜን አሜን ይህ መዝሙር እንዴት እንደሚዘመር አላውቅም ዘማሪዎች ካሉ ሞገስ እስቲ አንድ ሰው ሞገስ ይበል ተቀበላል Do you want favor? Amen. ቅዱሳን አይናቻችሁ ይከፈት በኢየሱስም ስለዚህ ክብር በደም ተረዱ አያችሁ የጨለማ ልጆች ፎቅ ለመስራት ሲያስቡ ፎቅ ለመስራት ፈልገው ብዙ አመት እንዳልቻሉ ሲገባቸው የሚፈልጉት ነገር የሚያስደርግ ሞገስ ለማግኘት ከሆነ ኃይል ለመቀበል ጠንቋይ ጋር ይሄዳሉ ይሄ የመረዳት ነገር ነው የሄዱበት ቦታ ትክክል አይደለም የሄዱበት ቦታ እርግማን ቦታ ነው የሄዱበት ቦታ የጨለማ ዓለም ነው የሄዱበት ቦታ ገሃነም የሚከት ኃጢያት የሚያስቀብል ወይም ደግሞ የሚያስደርግ ኃጢያት ነው ነገር ግን የሆነ ነገር ገብቷቸዋል በእነሱ አቀም የማይቻል ነገር እንዴት እንደሚቀበሉ ገብቷቸዋል አንተ እንዴት አይገባህ ለምንድነው ዝም ብለ እንደሰብከት ምሰማኝ ለምንድነው ማይገባህ ኢየሱስ ለምንድነው ማይገባሽ እያወራህ ያለው ባንተ ጉልበትና ኃይ ማድረግ የማትችለውን አቅም የሚሰጥ ክብር ዛሬ እግዚአብሔር ባንተና ባንቺ ላይ እየተናገረ ነው ኮኔ ኮሲያ እንደዚህ ያየው አቆዋል ይገባኛል የተለመደ የሁድ አገልግሎት ነው የሚያረጋው ጥይት ነው እግዚአብሔር ይያብራራል ማይገባህ አንተ ወንድሜ አንተ ጠምዘዘ ሞክረ ያልቻልከው ነገር ፍላሽ ኦፍ ሰከንድ በጥቂት ሰከንድ ውስጥ የምትቀበልበት ከተፈጠረ በላይ የሆነ አቅም እላይህ ላይ ይመጣል ነው ያለ እግዚአብሔር በቃ ጅን ዘርግተ ባዶአት መልሰም ይዘህ ነው የምትመለሰው ይላል ከምን የተነሳ ከእግዚአብሔር ሞገስ የተነሳ እግዚአብሔር ዛሬ ካሪዝ ይሰጥሻል አሜን እህቴ ስሚኝ ካሪዝ ላይሽ ላይ ካለ ያጨሽ ውጮኛ ትቶሽ አይሄድም አሜን ጌት ካንቺ የተሻላ አግኝቶ ላይሽ ላይ ያለው ሞገስ ያስራል ራሱ አሜን የትም አይሄድም አሜን በቃ ከፈለክሽ ራሱን ታገበዋለሽ አሜን ሞገሱ ለንተናዊ ነው ወንድሜ እህቴ ስሚኝ በሁሉ አጣጫ ይሰራልሻል ተቀበል ይሄን ሞገስ ውሰጂ ተቀበል በዚህ ጋር ውሰድ ራባዲያ ጋር አሳማዲያማ ቀልድ ነው የሚያረግብኝ ቆን ማጂና ሀዲባ ሶፖ ዊ አባ ጨምር ለኔ ሞገስ ለቤተ ክርስቲያን ጨምር ሞገስ ለቤተ ክርስቲያን አገልጋዮች ጨምር ሞገስ በኢየሱስ ስም ለቤተ ክርስቲያን ቅዱሳን ጨምር ሞገስ ያላንተ ሞገስ ምንም በኢየሱስ ስም ሞገስ በላይ ይጨምር ጉልበቱ አቆሙ ይጨምር በኢየሱስ ስም ዛሬ እየሆነ ያለ ነገር አለ ለሰዎች በጣም ከባድ ነገር ላንተ እጅ ላይ በቀላሉ ይመጣል አንቺ እጅ ላይ በቀላሉ ይመጣል አሜን ለምን ካልሽኝ ሞገስ አሜን ፕራባዲያ ጋር ነው ወስ ይፕራዲያ አይ ቆይ አንድ ቀን ወይ እጅ ላይ የሚደረግ ሪዝባንድ ማሰራት አለብኝ እላይ ወላይ ካሪዝ ይላል ሞገስ ይላል አሜን በቃ ይዘውተ ማጂቫ ዶቫ ሲፕራዲያማስ The most important thing in your life is charisma. በጣም አስፈላጊ ነገር ባንተ ህይወት charisma ነው። ሞገስ ነው። ሞገስ። ካዳቪያ ሶፕ። አዲላና አሩቫ ጋሲያ ፕሮዲያ። ሞገስ። ሞገስ። ሞገስ ሆ በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።
አንሜቲንግ ቲቪ